ወንጀለኛ ድርጅት ነው። ለዚህ አጠቃላይ ጦርነትና ቀውስ ተጠያቂ ነው። በእነዚህ አምስት አካላት ውስጥ የተቃዋሚ አመራሮች ዜማም ጠቅስ ይችላል፣ ያድም ሌሎችም ጠቅስ ይችላል። ድርድሩን አስመልክቶ ብልጽግና ብቻው እና ይችላል አማራጭ ሐሳብስ አሁን አማራጭ ሐሳብ ምህዝብ የሚያወራባቸው በዚህ ደግሞ እስከመጨረሻው ነው ይደብታልም ብሏል። ህዋትም ዛቻ እያሰማና ይዞናል። ስለዚህ ምን ተበቅበት ግዜ የለንም ንዋጋለን። ትግራይ የራሱን መከላከያ ሰራዊት ገንብቷል። ሰላም የተከበራችሁ የዩቲዩብ ተከታታዮቻችን፣ ይህ ነጻ አንደበት የመረጃና የውይይት ዝግጅታችን ነው። በዚህ መራህ ግብር ልዩ የውይይትና የመረጃ ዝግጅት ነው ይዘን የቀረብነው። በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለሰ አድማሴ ጋር መረጃዎችን ወደ እናንተ እያደረስን አብረናችሁን ቆያለን። እናንተም እስከ ዝግጅት ፍጻሜያችን አብራችሁን ቆዩ በትህትና እንጠይቃለን። በቀጥታ ወደ ዝግጅታችን ነው የምናልፈው። በለጠ እንደምን አደርህ? የዕለቱን ውይይትና መረጃ የምናደርገው በዋናነት የሰሜኑን የሀገራችን ክፍል መቋጫ ለመስጠት እንዳንድ መፍትሄ እየቀረበ ያለው የድርድር ወሬ ነው። እሱን በተመለከተ መረጃዎችን እንዲሁም ደግሞ ከመረጃዎች ተነስተን ውይይቶችን ነው የምናደርገው። ለመነሻ ያክል ከሰሞኑ ያሉ መረጃዎችን ለማቅረብ ያክል የዲፕሎማቶች የመቀሌን ጉዞ በዋናነት እናነሳለን። ከሰሞኑ እንደ አንድ እምርታ ወደፊት ፕሮግረስ ሊባል የሚችለው የጉብኝቱ እና እሱን ተከትሎ የመጡ የተባሉ አስተያየቶች ናቸው። እንግዲህ በጉብኝቱ የአሜሪካ የቀጠናው ልዩ መልክተኛ አምባሳደር ማይክ ሀመር፣ የአውሮፓ ህብረት እንደዚሁ የቀጠናው ልዩ መልክተኛ የአፍሪካ ቀንድ ማለት ነው አን ዌበር፣ እንዲሁም የጣሊያን የካናዳ አምባሳደሮች የተካተቱበት የዲፕሎማቶች ጉዞ ነው የነበረው ወደ መቀሌ። ይህም በኢትዮጵያ መንግስት ፍቃድ እየተከናወነ ነው። እዛም የህወሓት ከፍተኛ አመራሮችን የትግራይ ኃይሎች የጦር አመራሮች ወይም ደግሞ የሴንትራል ኮማንድ ፖስት የሚሉት የእሱ ቃል አቀባይ ስለሆነ እነጌታቸው ያሉበትን አግኝተዋል፣ ዶክተር ደብረጽዮንንም ጨምሮ እና በመቀሌ ቆይታቸው አጠቃላይ በህወሓት በኩል ያሉ ሁኔታዎችን እንደተነጋገሩና ከዛ መልስም በህወሓት የሚነሱ የድርድር ነጥቦችን ቅድመ ድርድር ሀሳቦችን አንስተዋል አምባሳደሮቹ። በተለይ የአውሮፓ ህብረት የቀጠናው ልዩ መልክተኛ አን ዌበር የህወሓትን ፍላጎት በተወሰነ መልኩ የገለጹበትን እናገኛለን። እንግዲህ ለድርድሩ ያለውን ስጋት ከመግለጻቸው ባለፈ ህወሓት ግን የመሰረታዊ አገልግሎት የሚጀመርለት ከሆነ የባንክ፣ የስልክ፣ የመብራት አገልግሎቶች በትግራይ የሚጀመሩ ከሆነ ድርድሩን ለመጀመር ፍቃደኝነት ወይም ፍላጎት እንዳሳየ ህወሓት ገልጸዋል። ይህንን ለዶች በ የገለጹትን መመልከት ይችላሉ ተመልካቾቻችን። ይህ እንደ አንድ መረጃ ሊታይ ይችላል። በአንጻሩ ደግሞ አወዛጋቢ የሚባሉ ቅድመ ሁኔታዎችንም እስካሁን እየደረደረ ስለመሆኑ የአምባሳደሮችን ጉዞ ተከትሎ የህወሓት አመራሮች የሰጡትን መግለጫ እንዲሁ በሰፊው ልናይ እንችላለን። በተለይ ጌታቸው ረዳ ያተናገራቸውን ወልቃይትን ጨምሮ ሌሎችንም አጠቃላይ ጉዳዮች ያነሳበት እናገኛለን። ከዚህ ይሄ እንግዲህ በህወሓት በኩልና በአምባሳደሮች በዲፕሎማቶች በኩል ያለው ሲሆን በኢትዮጵያ መንግስት በኩል የዲፕሎማቶችን ጉዞ ያየበትንም እንደዚሁ ልናነሳ እንችላለን። በተለይ አምባሳደር ፓነው የጠቅላይ ሚኒስትር የደህንነት አማካሪ የብሔራዊ ደህንነት አማካሪ ሪድዋን ሁሴን ዲፕሎማቶች የህወሓትን ቅድመ ሁኔታዎች የመቀበልና የማባበል ህወሓትን የማባበል ስልት እየተከተሉ ነው፣ በዚህም ድርድሩን ቶሎ ከመጀመር አንጻር ማጓተት የፈለገውን ህወሓትን የማባበል ስል ተከትሏል። ይህ ትክክል አይደለም። ከእርዳታም ጋር በተገናኘ የተፈታ ጉዳይ ነው። እርዳታ እየሄደ ነው፣ ነዳጅም እንደዚሁ እየተላከ ነው። ይህ እንዲያውም ኢትዮጵያ የተደነቀችበት ነው። ስለዚህ ከዚህ አንጻር እንደ አዲስ ዲፕሎማቶች ማንሳታቸው ተገቢ አይደለም የሚል መረጃ እንደዚሁ ሊሆን የሚችል አቅርበዋል። እንግዲህ ይሄ በተለያዩ ወገኖች የተባለውን ነው። አደራዳሪንም በተመለከተ እንግዲህ ህወሓት በመግለጫው የጌታቸው ረዳ መግለጫ ማንሳት እንችላለን። የአውሮፓ ማነው የአፍሪካ ህብረትን በአደራዳሪነት በተለይ ደግሞ ኦባሳንጆን ለመቀበል እንደሚቸገር ህወሓት እየገለጸ ነው።
በአንጻሩ የኢትዮጵያ መንግስት እንዲሁም እንደ ቅድመ ሁኔታ ሊባል በሚችል ሁኔታ ከዚህ ቀደም በቅድመ ሁኔታ ነው ድርድሩ ሊከናወን የሚችለው ማነው ያለ ቅድመ ሁኔታ ነው የሚለውን የአምባሳደር ሬድዋን ሁሴን የትዊት መግለጫ ወይም ደግሞ መረጃ ልናነሳ እንችላለን። ግን ደግሞ አሁን ከዲፕሎማቶች ጉዞ በኋላ እንደ ቅድመ ሁኔታ ሊታይ ከቻለ በአፍሪካ ህብረትና በአፍሪካ ህብረት ብቻ ነው ድርድር ሊከናወን የሚችለው የሚል አቋሙን አሳውቋል የኢትዮጵያ መንግስት። ስለዚህ እነዚህ ተጻራሪ ሀሳቦች አሉ። ድርድሩን ለመጀመር አጠቃላይ የድርድሩ ስጋቶች እና ተስፋዎችን ከእነዚህ መረጃዎች ተነስተን አንተ የምትጨምራቸው መረጃዎች ካሉ ታነሳለህ። የድርድሩ ተስፋና ስጋት ምንድን ነው የሚለውን እንደ ውይይትም እናንሳው። መረጃዎችም ካሉ እነሱን አስቀድመ ልትገባ ትችላለ። በለጠ ወደ አንተ መመለሰው። ጥሩ በላይ እንግዲህ መረጃም ጭምር ናቸው የኔ ነገሮችን የሰደርኩበት መንገድ መረጃዎችንም ጭምር የያዘ ነው። ምንድን ነው መጀመሪያ ድርድሩን የውጭ ዲፕሎማቶች እንዴት እያዩት ነው? አሁን አንተ የገለጽከው ነው የውጭ ዲፕሎማቶች እንዴት እያዩት ነው። የመጀመሪያው ነገር በሁለቱም ወገኖች በኩል አለመተማመን በሰፊ ይታያል የሚል ነው። እንግዲህ የውጭ ዲፕሎማቶች ይሄ የአውሮፓ ህብረት ተወካዮች እያስቀመጡ ያሉት ይህን ነው። በሁለቱም ወገኖች በኩል ያለመተማመን ይታያል ነው የሚለው። ይህንን በማስረጃ ለማቅረብ ያክል በኋላ እያንዳንዱ አካላት ምን እያሉ ነው ወደሚለው ስንመጣ የምናየው ነው የሚሆነው። ሌላው ኢትዮጵያ እንዴት ነው ይሄን ድርድር እያዩ ያሉት የሚለው እንደ ህዝብ ኢትዮጵያን ትግራይ ውስጥ ያሉትን ጨምሮ ኢትዮጵያ እንዴት ነው እያዩት ያሉት የሚለው ነገር አለ። ይሄው ምንድነው ለምሳሌ የህወሓት ደጋፊ የሆኑትና የመንግስት ደጋፊ የሆኑት ደግሞ ወይ ደግሞ በዚህኛው በኩል ያሉትና በዛኛው በኩል ያሉት በለፈ ሁለት መንገድ ብታየው ድርድሩ ይሳካል አይሳካም ከሚለው ፍላጎት ባሻገር አንዳንድ ነገሮች ለምሳሌ መሰረተ ልማት ጉዳዮች እና የመሰረታዊ አገልግሎቶች ጉዳዮች ለህዋት ቢለቀቁ ወደ ለትግራይ ህዝብ ተብለው ቢለቀቁ ያንን ህዋት አቅም ለማግኘትና ለቀጣይ ወረራ በድርድሩ ስለማያምን ለቀጣይ ወረራ ለጉልበት ማግኛ ወይ ደግሞ አቅሙን ለማሳደግ ይጠቀምበታል። ለምሳሌ የኢንተርኔት አክሰስ ቢያገኝ፣ የመብራት አክሰስ ቢያገኝ፣ የስልክ አገልግሎት ቢያገኝ፣ ሌሎች ቢያገኝ ይህንን የህዝቡን ችግሮች ከመፍታት ባሻገር ይልቅ የሱን ወታደራዊ አቅም ለማጠናከር ይጠቀምበታል። በተለይ የኢንተርኔትና የዓለም አቀፍ ግንኙነቶችን በመሰረታዊነት ኢትዮጵያን ለማፍረስ ለድጋሚ ወረራ ሊዘጋጅበት ይችላል የሚሉ ስጋቶች የሚያቀርቡ ሰዎች አሉ። ይሄ እንግዲህ ዝም ብሎ አሁን በቅድመ ሁኔታ መሰረታዊ አገልግሎቶች ዲፕሎማቶቹ መሰረታዊ አገልግሎቶቹ ቢለቀቁ ወደ ለትግራይ እነሱ አገልግሎቶች ቢጀመሩ ይደራደራሉ የሚለውን የዲፕሎማቶቹ ስጋት እንደዚህ የሚያዩ ኢትዮጵያውያን አሉ። ህወሓት ለጉልበት ሌላው እንግዲህ በዛ አካባቢ ያሉት ደግሞ ያሉት በተለይ የትግራይ ተወላጆች ደግሞ በእነዚህ አገልግሎቶች ማጣት ምክንያት ያለባቸውን አጠቃላይ ኢኮኖሚያዊ ማህበራዊ ጫናና ቀውስ እሱን ይፈታልና ብለው ያዩታል። ግን ይሄ በህወሓት ቅድመ ሁኔታ የታጠረ ስለሆነ እሱ ላይ መነሱም ስጋታቸው አብሮ በዛው ልክ የተንጠለጠለ ነው የሚሆነው እና ጣፈንታቸውን ሁሉ ወደዛ የመውሰድ ነገር አለ። ሌላው ተቃዋሚዎቹ እንዴት እያዩት ነው ይህንን ድርድር የሚለውን ተቃዋሚዎች አሁንም በሁለት ጎራ ከፍለን ልናያቸው እንችላለን። በዚህ በአዲስ አበባ ያሉ ተቃዋሚዎች እና መቀሌ ያሉት ተቃዋሚዎች ነው። መቀሌ ያሉት ተቃዋሚዎች ከዚህ ድርድር አንጻር እያነሱ ያሉት ነገር ምንድን ነው የሚለውን ስንመለከተው ህወሓት ብቻውን ለዚህ ድርድር አይበቃም እያሉ ነው። በትግራይ ውስጥ የሚንቀሳቀሱ መሰረታቸውን እዛ አካባቢ ያደረጉ ተቃዋሚዎች ህወሓት ወደ ድርድሩ ብቻውን መግባት የለበትም እያሉ የራሳቸውን ምክንያት እያስቀመጡ ነው። ህወሓትን በተደጋጋሚ ለእነሱ ምላሽ እየሰጠ ነው። በዚህ መንገድ ነው ያሉ። ድርድሩ አስፈላጊ ቢሆንም በድርድሩ ውስጥ ግን ህወሓት ብቻውን የትግራይን ህዝብ ወክሎ ጠረጴዛ ላይ መቀመጥ የለበትም፣ ህጋዊም ቅቡልነትም የለውም የሚለው በቂ ምክንያቶችን ይደረድራሉ። ከቅቡልነት ጀምሮ ወንጀለኛ ድርጅት ነው ለዚህ አጠቃላይ ጦርነትና ቀውስ ተጠያቂ ነው እስከሚለው ድረስ የራሳቸው ምክንያት ያቀርባሉ። ህወሓትም በአንጻሩ ደግሞ ለእነሱ የሚሰጣቸው ምላሽ አለ። እናንተ እነማን ናችሁ? ተስማምታችኋል? እኛ ስለፈቀድላችሁ ነው የምትኖሩት? የብልጽግና ተላላኪ ናችሁ? የተለያዩ ነገሮችን ይላል። የራሳቸው ነው። በኢትዮጵያ ውስጥ ያሉ ተቃዋሚዎች ጉዳዩ እንዴት ነው እያዩት ያሉት የሚለው እስካሁን ድረስ በተለይ ስቴክ አላቸው የሚባሉት የአፋር እና በአማራ ህዝብ ስም የሚንቀሳቀሱት የተቃዋሚ ድርጅቶች ደግሞ ጉዳዩን እያዩት እስካሁን ድረስ ብልጽግና እንደ ፓርቲ ይፋ ያደረገውን የድርድር መርህ ብልጽግና እንደገባ ይጨርሰዋል የሚል ነው። ይሄ እነሱን ትዝብት ውስጥ ጥሏቸዋል። ለምሳሌ አብንን ልናነሳ እንችላለን። አሁን አብን ጦርነቱ ህዝባዊ ነው በተባለ ጊዜ አብሮ ጦርነቱ ህዝባዊ ነው፣ የህልውና ጦርነት ነው ብሎ አብሮ ከክልሉ የብልጽግና ፓርቲ ወይም ደግሞ ከሀገሪቱ መንግስት ጋር አብሮ አስተዋጽኦ አድርጓል። በዚህ ድርድር ውስጥ ብልጽግና ብቻውን ወደ ድርድሩ ሲገባ የጦርነቱ ውጤቶች
እና ድርድሩ ደግሞ በጦርነቱ ሂደት ውስጥ በመነሻነት በሚታዩ ምክንያቶች አብሮ ውጤቱ ሊወሰን እንደሚችል እየታወቀ ለምንድን ነው ጁን የሰበሰበው የሚል ነገር አለ። በአጠቃላይ ግን ሲታይ ያው ያፋር ተቃዋሚዎች ያው ያፋር ህዝብ ፓርቲ የሚባለው የራሱ የሚያነሳቸው ነገሮች አሉ። በድርድሩ ሁኔታ በቅድመ ሁኔታ ያፋር ጥቅሞች መከበር አለባቸው፣ የግዛት ጥያቄዎች አሉ፣ የደረሰው ጉዳት አለ፣ እነሱን በቅድመ ሁኔታ እንት ያስቀምጣል። ወደ ድርድሩ የሚገቡ አካላት ይህን የሚያደርጉት ከሆነ ግን ቀቡልነት የለውም ብሎ ሲያስቀምጥ ሰማን። ከድርድሩ አንፃር በኢትዮጵያ ውስጥ ያሉ ተቃዋሚዎች ይህ ነው የሚባል ነገር ሲናገሩ አይሰማም። የራሷ የያዙት አቋምም አመላካች መፍትሄም የለም። እስካሁን ያየን አመላካች መፍትሄ የለም። በብሔር ከተደራጁት የፖለቲካ ድርጅቶች እስከ አገር አቀፍ ወይ ደግሞ በዜግነት ፖለቲካ እስከ ተካተቱ ድርጅቶች ውስጥ የድርድሩን አስመልክቶ የኢትዮጵያ መንግስት የወከለው ብልጽግና በፓርቲ ደረጃ ጉዳዩን እየሄደበት ነው ያቀረቡለት ደጋፊ ሐሳብ አማራጭ ሐሳብ ጦርነቱ ይቀሰቀስበት ከነበረው መንግስት የጦርነቱን በፕሮፖጋንዳና ሲቀሰቅሰው የነበረው ኢትዮጵያን ለማፍረስ የመጣ ያለ ኃይል ነው። የህዝብ ጦርነት ነው። ህዝባዊ አድርገውታል ተብሎ ከተቀሰቀሰው አንፃር በዚህ ውስጥ ያሉ ባለድርሻ አካላት የሉ። እነዚህ ይሄን ድርድር እንዴት ይያዩት እንደሆነ ማላውቶ ወደፊት መጣ ነገር ይያል ካለ ምን አይሆነው የሚሆነው ይሄ ሌላ እንደው ወደ እንትኑ ሌላው ደግሞ ድርድሩ ራሱ በባህሪው በቅድመ ሁኔታዎች በተደራዳሪ ወገኖች አይን አሁን ወደዚህ እናምጣው ሌሎች አካላት አሁን ተደራዳሪ ወገኖች ባሉት እንግዲህ የኢትዮጵያ መንግስትና ህወሓት ብለን ብንወስድ በኢትዮጵያ መንግስት በኩል ለቅድመ ሁኔታዎች የማላላት ነገር አለ። አደራዳሪ አካላት ላይ ያስቀመጡት ሁኔታ አለ። ለምሳሌ የኢትዮጵያ መንግስት ቅድም እንዳልከው አንተ የአፍሪካ ህብረትና የአፍሪካ ህብረት ተወካዮችን ነው የመረጠው፣ ከነሱ ጋር ነው ሂደቶችንም እየጀመራለው። ይሄ ደግሞ ትልቅ ድጋፍ ዲፕሎማሲ ድጋፍ አስገኝቶለታል። በአንጻሩ ህወሓት እስካሁን ድረስ ከአፍሪካ ህብረት ድርድሩን አፍሪካ ህብረት ይምራው፣ ለዚህ ደግሞ የተመደቡት ሰው አሉ የሚለውን ኦባሳንጆን ከስ ያቀረበባቸው ነው። የታማኒነት የገለልተኝነት ጥያቄውን እናንሳለን። 3 4 ዙር ሁሉ ባገኘናቸው ጊዜ ፍኖተ ካርታ ወይም ደግሞ የሮድ ማፕ የድርድሩን ሮድ ማፕ የሚያሳይ ነገር የነገሩ ነገር የለም። ስለዚህ እንተማመንባቸዋለን። አገር እስከ መምረጥ ደርሷል። ኬንያንና የኬንያን መሪዎች ነው የመረጠው። ይሄ እንግዲህ እስካሁን ድረስ በዲፕሎማቶቹና በዓለም አቀፍ ማህበረሰቡና በዓለም አቀፍ ተቋማት በኩል ይሄኛው የህወሓት ጉዳይ አሁን ወደታች እየተጣለበት ነው የሚመስለው እና የድርድሩ ጉዳዮች ምንድነው በቋሚነት አሁን ወደ ለዚህ ጦርነትም ህወሓትም ከመጀመሪያው ጀምሮ ሲያነሳችን ወደ ነጥቦቹ ከመሄዳችን በፊት በለጥ አሁን እያነሳው ካለው ጋር በተገናኘ የአፍሪካ ህብረትን ከዲፕሎማቶች ጉዞ በኋላ የዲፕሎማቶቹን አቋም ለማየት ያክል የአውሮፓ ህብረትም አሜሪካም እንግሊዝ ልልቆቹ የዚህ ድርድር ገፊ ይሆናሉ ብለን እናስባቸው እነዚህ ናቸው። ከዓለም አቀፉ ማህበረሰብ አንጻር በድጋፍ ለኢትዮጵያ መንግስትም ለድርድሩ ተዋንያንም በአጠቃላይ ድጋፍ በማድረግ የገንዘብም ሆነ ሌሎች ድጋፍ ለማድረግ ሚናቸው ከፍ ያለ ስለሚሆን የፖለቲካ ተጽዕኖአቸውም ከፍ ያለ ስለሚሆን የእነሱን አቋም ማንሳቱ ጠቃሚ ይመስለኛል ከነጥባችን አንጻርና የአውሮፓ ህብረት ልዩ መልእክተኛ እንደገለጹት የዲፕሎማቶቹ አቋም የአፍሪካ ህብረትን ድጋፍ ማድረግ ነው። ስለዚህ የኢትዮጵያ መንግስት የያዘውን አቋም ነው የሚደግፉት ማለት ነው። የአፍሪካ ህብረት ይህንን ድርድር በበላይነት እንዲመራ፣ ሌሎቹ ግን ደጋፊ ሚና ብቻ እንዲኖራቸው ፍላጎታቸውን ገልጸዋል። አንዱ ይሄ ነው። ቅድም ካነሳው ከፖለቲካ ድርጅቶች አንጻር በአብንና በአፋር ህዝብ ፓርቲ ያለውን አቋም አንስተሃል። ግን በጦርነቱ ተዋናይ የነበሩ የፖለቲካ ድርጅቶች ብዙ ናቸው። በይፋ ድጋፍ ከማድረግ ባለፈ አባሎቻቸው ወደ ጦር ሜዳ ሄደው የኢትዮጵያ ጸጥታ ኃይልን እንዲቀላቀሉና እንዲያግዙ እነ መኢአድ እነ ኢዜማ ሌሎችም ይህንን የተቀላቀሉ የፖለቲካ ድርጅቶች አሉ። የእነዚህን አቋምም አብረን ብናየው ጥሩ ነው። አንዳንዶቹ ምናልባት በመንግስት ውስጥ ሚና አለን ከሚልም ሊሆን የሚችል ከሆነ እሱንም ልናየው እንችላለን። ከዛ በኋላ የድርድሩ አንኳር ነጥቦች ምንድን ናቸው? እስካሁን አይ እሱ ላይ እንደ አብሮ እንዲታይ ከጀመርከው አንሳው። እስካሁን ድረስ በፓርቲ ደረጃ ካሉት ኢዜማ ምንጠቅስ ይችላለን፣ መኢአድም ሌሎችም ምንጠቅስ ይችላለን። ድርድሩን አስመልክቶ ብልጽግና ብቻውን እንደ ፓርቲ ይፋ ያደረገውም ድርድሩን በፓርቲ ደረጃ ነው፣ በመንግስት ደረጃ አይደለም። ታስታውሳለህ በላይ ያን ካደረገ በኋላ በዚህ ድርድር ውስጥ የብልጽግና ሰዎችና የመንግስት ላይ ደብል ሚና ያላቸውን ሰዎች ነው የወከለው። ይሄ ድርድር
ሌሎችን ማካተት ነበረበት፣ የሀገር ሽማግሌዎች ማካተት ነበረበት፣ ምሁራን ማካተት ነበረበት፣ የተለያዩ አካላት ማካተት ነበረበት። ከተቃዋሚዎችም ቢሆን ይሄ በዚህ ድርድር ውስጥ አብረው ጉዳዩን የሚከታተሉ በንዑስ ኮሚቴ ደረጃ እንኳ በተቋቋሙት በተለይ በየዘርፉ በተቋቋሙት ውስጥ እስካሁን ያየው ነገር አለ ወይ? እሱን እንድናነሳው ኢንፋክት አምስቱ ተደራዳሪ አባላት መካከል ከአማራ ክልልና ከአፋር ክልል ከተወከሉት ውጭ ሁሉም በፌደራል ተቋማት ሚና ያላቸው ወይም ስልጣን ያላቸው ናቸው በግለሰብ ደረጃ ስናያቸው። ግን ደግሞ በነሱ ስር የተዋቀሩ ኮሚቴዎችን በአደባባይ የተገለጸ መረጃ ስለሌለ አሁን እንዲህ ነው ለማለት እንቸገር ይሆናል። ምናልባት ሚና ያላቸው ኮሚቴዎች የሚቋቋሙ ከሆነ የኤክስፐርቶች ቡድን፣ የህዝብ ክንፍ ወይም ሌላ እየተባለ ሊደራጅ ይችላል። በድርድር ሂደቱ ረዥም ጊዜ የሚወስድ ነው፣ ብዙ አካላትን ተሳትፎ የሚጠይቅ ነው። እነዚህ አምስት ተደራዳሪዎች ግን በዋናነት ፊት ለፊት የሚገናኙ ማለት ነው። ከህወሓት ተደራዳሪዎች ጋር ፊት ለፊት በአደራዳሪዎች ፊት የኢትዮጵያን ከትግራይ ወይም ደግሞ ከህወሓት አማራጭ ውጭ ያለውን ጥቅም በሙሉ ሸፍነው ሊቀርቡ የሚችሉ ናቸው። በእነዚህ አምስት አካላት ውስጥ የተቃዋሚ አመራሮች ወይም አባላት ለይስሙላም እንኳ የተሰየመ የለም ነው እንጂ በስራቸው ስለሚዋቀረው ነገር ወደፊት ምናልባት ያዋቅሩ እና ያካትቱ እንደሆነ እናችላለን። አማራጭ ሀሳብ አሁን አማራጭ ሀሳብ ህዝብ የሚያውቀው በሚዲያ ልክ የትግራይ ተቃዋሚዎች እኮ የፖለቲካ ድርጅቶች ነው እያወራን ያለ። በተናጠል ግን የገለጹት ነገር አለ። እንደ ግለሰብ ሊሆን ይችላል፣ ግን እንደ ግለሰብ ነው የሚሆነው። እንደ ድርጅት አቋሙ ነው ስላልመጣ ልክ የትግራይ ተቃዋሚዎች አሁን በአማራጭነት አቅርበዋል። አሁን ይሄ ብሎ በጦርነቱ ተሳትፏቸውን ያላቸውን የህዝብ ተደራሽነት ህወሓት በህዝብ ውስጥ ያለውን የቅቡልን ደረጃና ሌሎች ያው አንድ ተቃዋሚ እመራዋለሁ ሌላው ለሚለው ህዝብ ሊያሳየው የሚገባውን ተቆርቋሪነት ተቋሚነት ይፋ አድርገዋል። በዚህ ደግሞ እስከ መጨረሻው እንሄድበታለን ብሏል። ህወሓትም ዛቻ እያሰማና ምናልባት እንደውም ብልጽግና ያለውን አጠቃላይ ኢንተረስት ወይ ደግሞ የድርድሩንም ሆነ ሌሎችን የህዝብ ጥቅሞችን ሙሉ በሙሉ ያስከብራል ከሚል ከሆነ እሱን እንግዲህ ወደፊት ምን ያነው። ለማንኛውም ግን አሁን በመረጃና ባለው ሁኔታ አንጻር ስንመለከተው ኢትዮጵያ ውስጥ ካሉ ተቃዋሚዎች ድርድሩን አስመልክቶ በአቋም ደረጃ አማራጭ ሐሳብም ድርድሩን በመምራት በኩልም ብልጽግና ድርሻና ሚናውን ይገባዋል አይገባውም በማለት በኩልም እንደ ድርጅት የቀረበ የለም ለማለት ነው። እኔ መረጃ ልክ ነው። ወደ ቀጣዩ እንሂድ። በለጠ የትግራይን የመሰረታዊ አገልግሎት መልሶ የማስጀመር ሁኔታ ከድርድሩ ጋር በተደጋጋሚ እየተነሳ ስለሆነ እሱንም አብረን እናንሰው። ሌሎች የድርድር ነጥቦችን ቅድም ጀምረህ አቋርጫለሁ፣ ወደ እሱ ትሄዳለህ። አሁን የትግራይ አንዱ እንዲሟላ ወይም እንዲለቀቅ እየተፈለገ ያለው የባንክ አገልግሎት ነው አንዱ። ከዚህ ከባንክ አገልግሎት ጋር በተገናኘ ህገወጥ ብር ወደ ትግራይ ሊገባ ለህወሓት ሊደርስ ነው በሚል በሁለት ቢያንስ አንኳር ነጥቦችን ወይም አንኳር ድርጊቶችን ላነሳ እንችላለን። አንደኛው የዛሬው የውጭ ዜጋ በሚሊዮን የሚቆጠር ገንዘብ ወደ ህወሓት ሊወስድ ነበር በሚል ሰመራ ላይ የተያዘው እናነሳለን። በሌላ በኩል ደግሞ ባለፈው ሳምንት እንደዚሁ በኢትዮጵያ ቀይ መስቀል ማህበር በዓለም አቀፉ ቀይ መስቀል ማህበር የእርዳታ ጫኝ ተሽከርካሪ አንድ ሹፌር እንደዚሁ በሚሊዮን የሚቆጠር ገንዘብ በህገወጥ መንገድ ወደዛ ሊያስገባ ነው በሚል ተጠርጥሮ ገንዘቡ መያዙ እናስታውሳለን። በዚህ አይነት ሌሎች አሽከርካሪዎች ወይም ሌሎች ህገወጥ አካላት ይህንን ገንዘብ አልወሰዱም ማለት ያስቸግር ይሆናል። አገልግሎቱ በአንጻሩ በእንደዚህ አይነት ሁኔታ ብሩ የሚደርስ ከሆነ አገልግሎቱ ቢጀመር እና ድርድሩን ለመጀመር ይሄ ገፊ ምክንያት ከሆነ የቀረበው ስጋት ከዚህ ከሚደርሰው ነገር በላይ ይሆናል ወይ? አገልግሎት በመጀመሩ ህወሓት እንዲህ ይሆናል እንዲህ ጠንክር ይችላል የሚለው ከዛ ባሻገር ደግሞ ሌሎች የድርድር ነጥቦችንም እንያቸው። አሁን ህወሓት የሚያስቀምጣቸው የቅድመ ሁኔታ ጉዳዮች አሉ። በኃይል የተያዙ የአማራ አካባቢዎች አሉ። ለመሆኑ አሁን ለምሳሌ የአማራ ክልል መንግስት ራያን ልክ እንደ ወልቃይት የማልደራደርበት ጉዳይ ነው ብሏል። አሁን ራያ ደግሞ ራያ ለመጣ በህወሓት ስር ነው ያለው። በድርድሩ የማስለቀቅ ተስፋ ነው ወይስ ይሄ ውጊያ ሊያስቀርና በትክክልም እንዲህ አይነት ጥያቄዎችን ሊፈታ የሚችል ተስፋ ሊደረግ የሚችል አዝማሚያ ነው? እሱን እንየው። ጥሩ። የመጀመሪያው አገልግሎቶቹ ቢለቀቁ እንደተባለው አገልግሎቶቹ የትግራይን ህዝብ ተጠቃሚ ሊያደርጉ ይችላሉ እንጂ እኔ አሁን ባለው ሁኔታ እውነት ለመናገር እኔ አሁን ህወሓት እንደ ድርጅት ባለው በጥብቅ ቁጥጥር እየተደረገ እንኳ ማግኘት ያለበትን ነገር እያጣ ነው ብዬ እኔ አላስብም። የጦር መሳሪያ አቅርቦቱንም
ሌሎች ሳተላይትና ሌሎች ማስረጃዎችንም የገንዘብ የፋይናንስም የዲፕሎማሲና ሌሎች ለህዋት የሚያስፈልጉት ነገሮች ያጣ ነው ይያላስም ነው። በዚህ ጥብቅ ቁጥጥር በሚደረግበት ሁኔታ እንኳን ያሉት አማራጮች እየተጠቀሙ ነው። የህዋት ሰዎች መቀሌ ውስጥ የሳተላይት ስልክ የሳተላይት መረጃዎችን የሳተላይት ስርጭት ያላቸውን ዓለም አቀፍ ጉዳዮችን ሲከታተሉ ነውት በሳተላይት የኢንተርኔት አገልግሎት ያገኙ ቨርቹዋል ሚቲንግ በውጭ የኢንተርኔት ቪዲዮ ስብሰባዎችን ሲያደርጉ እንመለከታለና ያጡ ነው ብየኔ አላስብም። ይሄ እንደው ጥብቅ ቁጥጥር መደረጉ አሁን ራያና ቆቦ አካባቢ በዚህ ሂደት ውስጥ በህገወጥ የገንዘብ ዝውውር ውስጥ ሌሎች አካላትን ተጠቃሚ ማድረጉ እና ይሄኛው ደግሞ ለዛ ተጋላጭ ስለሆነ የጸጥታ አካላት ሳይቀር በዚህ ጉዳይ ላይ እጃቸው እንዲገባበት አድርጓል። የመከላከያ ዝቅተኛ አመራሮች፣ የአማራ ልዩ ኃይል ዝቅተኛ አመራሮች፣ ሌሎች አካባቢ የጸጥታ የፖሊስ አባላት፣ የአስተዳደር አካላት በዚህ ላይ ስማቸው ሲነሳ ሰምተናል። ይሄ ደግሞ ጥብቅ ቁጥጥር የሚደረገው የተወሰኑ አካላትን የጥቅም ሰንሰለት እንዲሰሩ ነው ያደረገው። ዙሮ ዙሮ በአጠቃላይ ግን ግራንድ በሆነ ሁኔታ ከኢትዮጵያ አንጻር ይለከግን ምስኪኑ የትግራይ ህዝብ የተለያዩ ልጆችን ሊያገኝ ይችላል፣ ያጣውን አገልግሎት ሊያገኝ ይችላል፣ እሱን ሊሆን ይችላል። ግን ያም ሲሆን ደግሞ አብሮ ህዋት በዛ ልክ አቅሙን ያሳድጋል የሚለው የቅድሙ ስጋት ግን አሁንም ግንባር ቀደም ነው የሚሆነው። ወደ መሰረታዊ መርሆቹ እንምጣ። በላይ እንግዲህ ጉዳዮችን በዋናነት በሁለት እናያቸው እንችላለን። የመጀመሪያው እኔ የግዛትና የማንነት ጥያቄዎች አሉ፣ ህዋት የሚያነሳቸው አሉ። በዚህ ደግሞ በተለይ የአማራ ክልልም የአፋር ክልልም የሚያነሷቸው ሁኔታዎች አሉ። ሁለተኛው የትግራይ ዲፋክቶ ኢንስቲትዩሽንስ የሚባለው አለ። ይሄ በዲፋክቶ ተቋማት ይሆናሉ። ትግራይ የራሱን መከላከያ ሰራዊት ገንብቷል። ይሄንን በግልጽ ያስቀመጡ እነሱ በወረራው ጊዜም በተደራጀ ሁኔታ በአርሚ በኮማንድ በክፍለ ጦር በብርጌድ የተዋቀረ በመካናይዝድ የተዋቀረ በሌለ እንኳ የአየር ኃይል ጭምር የተዋቀረ ነው። በላይ በሌለ አየር እንኳ በአየር ኃይል ሁሉ የተዋቀረ የሰራዊት አደረጃጀት ይዟል። ሌላው ዓለም አቀፍ ተቋማት የሚመስሉ የትግራይ የውጭ ግንኙነት የሚባል ጽህፈት ቤት አለ። የትግራይ የዓለም አቀፍ ምንድነው የተባበሩት መንግስታት ድርጅት ጋር ግንኙነት የሚያደርጉበት ደግሞ ለብቻው አለ። ከውጭ ጉዳያቸው በተለየ ሁኔታ እነዚህ ተቋማቶች አሉ። አሁን ወደ ድርድር ሲመጣ የትግራይ ታጣቂዎች ትጥቅ ይፈታሉ ወይ? በኢትዮጵያ የጸጥታ ኃይል አወቃቀር ውስጥ ይገባሉ ወይ? እነዚህ የግዛትና የማንነት ጥያቄዎቹን ህወሓት ይቀበላሉ ወይ? እነዚህን በማጣቱ ህወሓት ደግሞ ህልውናው በምን ደረጃ ላይ ነው የሚሆነው? እንደ በህወሓት አይነት ሲታይ ካሁን በፊትም በተደጋጋሚ እንደሚባለው ወልቃይት ለህወሓት የሚያስፈልገው ለኢኮኖሚያዊ ጥቅም ብቻ አይደለም። አገር ለመሆን ለሚደረገው ለነገው ትልቁ ዓለም አቀፍ የግንኙነት ኮሪደር ወይም መስመር ሆኖ ስለሚያስፈልገው ነው። በዚህ ጉዳይ ላይ ህወሓት ይስማማሉ? ለ40 እና ለ50 አመታት ደግሞ በመቶ ሺህ የሚቆጠሩ ሰዎች ተፈናቀሉና በብዙ 10 ሺህ የሚቆጠሩ ሰዎች ደግሞ የተጨፈጨፉበት ይህንን ለውጥ ለማምጣት ደግሞ የማንነት ጥያቄዎቹን ወደፊት ገፍተው አምጥተው እየሞቱም እየተከላከሉም እዚህ ያደረሱ የአካባቢው ማህበረሰብ እና ደግሞ በተፈጥሮ መብቱ የማንነት ጭቆና ውስጥ የገባው ህዝብ ፈቃደኛ ይሆናል። የራያ ህዝብ ትግሬ ነህ እየተባለ ይቀጥላሉ። የወልቃይት ህዝብ ትግሬ ነህ እየተባለ ይቀጥላሉ። የጠለምት ህዝብ ትግሬ ነህ እየተባለ ይቀጥላሉ። የዋግ ህዝብ በከፊል አሁን የተያዘው ትግሬ ነህ እየተባለ ይቀጥላሉ። ተፈጥሮ ነው የማንነት ጥያቄ የሚመልስና እነዚህ ጉዳዮች ያስማማሉ የሚለውን ደግሞ እንግዲህ መልሰን የምናየው ነው የሚሆነው። እነዚህ ጉዳዮች ላይ ህወሓት ምን አቋም ሊወስድ ይችላል? ህወሓት እንግዲህ በአመዛኙ በላይ ታስታውስ ከሆነ ይህ ጦርነት ከመጀመሩ በፊት እንኳ በተለይ ሰኔ የጥቅምት 24 በሰሜን እዝ ላይ ያ ጥቃት ከተደረገ በኋላ ህወሓት ተሸንፏል ተብሎ ህዳር 19 የኢትዮጵያ መከላከያ ሰራዊት መቀሌን ሲቆጣጠርና የነ ደብረ ጽዮንን ቤተ መንግስት በእጁ ሲያስገባ ህወሓት ከዛ በኋላ ያለ ጦርነት ህዝቡን ማሰንበት አይችልም፣ ትግራይ ውስጥ የተረጋጋ ሁኔታ መፍጠር አይችልም። ህወሓት ህዝቡን ሁሌ ለጦርነት እያነሳሳ ወደ ውጫዊ እይታውን እየጨመረ ነው ሊቀጥል የሚችለው። በተረጋጋ ሁኔታ የኢኮኖሚ ማህበራዊ፣ ሌሎች ጉዳዮችን የመመለስ አቅም የለውም፣ ሁኔታዎችም አያስችሉትም። ከፍተኛ የሆነ የሪሶርስ ችግር ያለበት አካባቢ ነው።
በኢትዮጵያ የሀብት ስምሪትና እንኳን አጠቃላይ የንግድ ስምሪት ውስጥ እንኳን ገብቶ ያልቻለ ድርጅት እዛች ቦታ ተቀምጦ ይሄን ሊያደርግ ስለማይችል አማራጩ አካባቢን እየበጠበጡ ለረጅም ጊዜ መከተልና ወታደራዊ እንቅስቃሴዎችን እያደረጉ በዛ ውስጥ በሚገኘው ሁኔታ ውስጥ ድርጅቱ ራሱን ማሰንበት ነው የሚፈልገውና ይሄንንም ቢያጣ ያን ያደርጋሉ። ከዛ ውጪ ደግሞ አሁን የወጡ መረጃዎች እንደሚያመለክቱት ለሶስተኛ ዙር መጠነ ሰፊ ዝግጅት እያደረገ ነው። ኢትዮኒውስም በተደጋጋሚ ያቀረባቸው መረጃዎች አሉ። መጠነ ሰፊ ዝግጅት እያደረገ ነው። ብቸኛው አማራጭ ወረራ ማድረግ መሆኑን ወረራ የሚደረገው አሁን ከኤርትራና ወደ ኢትዮጵያ ከመሆኑ አሁን የቀደም ተከተል ጉዳይ እንደሆነ በዚህ ደረጃ ውሳኔ መደረሱን እየሰማን ነውና ድርድሮቹ ከመሮቹ አንጻርም ስምነት ይደረስበታል የሚል ሁኔታ የለም። የኢትዮጵያ መንግስትም እንግዲህ በአለፈው አቶ ሬድዋን ሁሴን ይሄንን አምባሳደር ይቅርታ አምባሳደር ሬድዋን ሁሴን ይሄንን ሲናገሩ ምልክታል ህዋትን ለምን ተባብሉታላችሁ ቢሆን ይሆናል ባይሆን አይሆንም እንደማለት ነው። ህዋትን ያባበላችሁ ነው የተመለከተናችሁ ለአለዎች ዲፕሎማቶችና ይሄንንም አብረስት መለከተው እነዚህ በመርህ ደረጃ ወይ ደግሞ በቅድመ ሁኔታ የተቀመጡት ነጥቦችና መስፈርቶቹን የማስማማት እድላቸው ዝቅተኛ ነው። ስለዚህ እኔ አሁንም እንደ ወደ መጨረሻው ብንሄድ ተመልሶ ጦርነት ውስጥ መገባቱ አይቀርም። ይሄንን ህዋት የሚያውቀዋል የኢትዮጵያ መንግስትም ያጠዋል በያላስብም። ትግራይ ውስጥ ያለው አጠቃላይ ወታደራዊ እንቅስቃሴ መረጃዎች የኢትዮጵያ መንግስት የታጣቂዎች ስልጣና አይኖርም ብለን አናስብም። ህዋትም ቢሆን የኢትዮጵያ መንግስት አሁንም ለዳግም ይታገሰኛል ብሎ የሚያስብ አይመስለኝም። እና ድርድሮቹ ነው በዚህ ልክ ነው ውጤታቸው ራሱ ተተንባይ ሆኖ የሚታይ። ጥሩ አመሰግናለሁ በለጠ። እኔ የሚተለየ ሐሳብ የለኝም። ጦርነቱን ሙሉ በሙሉ ያስቀራል የሚል ግምት የለኝም። ነገር ግን ድርድር አንዱ መሰረታዊ መርሆ ውጊያም እየተከናወነ ድርድርም ይደረጋል እና በዛም ሂደት ውስጥ ምናልባት ይሄ ድርድር የሚቀጥል ሊሆን ይችላል ከሚለው ውጪ በተለይ በህዋት በኩል እየተቀመጡ ያሉ ቅድመ ሁኔታዎች ከድርድሩ ባሻገር ሌላ መፍትሄ እያዩ ስለመሆናቸው ይህንን በይፋም እየተናገሩ ስለሆነ እንዲሁም ጊዜ አንገዛም አንሰጥም ጊዜ እንድንገዛ ነው እየተደረገ ያለው በኢትዮጵያ በፌደራል መንግስቱ በኩል ይህንን እያደረጉብን ነው ብለው ግምገማ ላይ ይህንን ውሳኔ እንዳሳለፉ ነው የሚያሳየው። ጌታቸውም እነ ዶክተር ደብረጽዮንም የሚናገሩት በጊዜ መግዛት ውስጥ የፌደራል መንግስቱ እኛን ይይዞናል፣ ስለዚህ ምንጠብቅበት ጊዜ የለንም እንዋጋለን ነው እያሉ የዛቱ የሚገኙት እና ድርድሩ በትክክል ያልተጀመረ ድርድር ነው ገና። ነገር ግን አሁን ባለው ሁኔታ እነሱ እንደሚሉት ማለት ነው ቅድመ ድርድር ግንኙነቶች ያሉ ቢሆንም፣ ነገር ግን አንዱ ትልቁ ነጥብ አሁን ምናልባት የውጭ ዲፕሎማቶችም ተስፋ እያደረጉ እየተንቀሳቀሱ ይመስለኝ ውጊያም ቢከፈት አለፍ ገርም የሚል ውጊያ ቢኖርም በዛ ሂደት ውስጥ ሁሉ ድርድሩን ማስቀጠል እንችላለን እንደዛ አይነት ድርድር ይመስላል። የአያያዙን ወልቃይትን ጉዳይ በተመለከተ ነግረናቸዋል ነው የሚሉት። አሁን ለምሳሌ ጌታቸው ረዳ ለውጭ ዲፕሎማቶች ለድርድር የሚቀርብ አይደለም ወልቃይት ብለው ይናገራሉ። በአንጻሩ ደግሞ እንግዲህ በፌደራል መንግስቱም በአማራ ክልልም ወልቃይትን በተመለከተ ግልጽ አቋም እንዳለ እስካሁን በአደባባይ የሚገለጸውን መረዳት እንችላለን። እና ከዚህ ሁኔታ አንጻር ሁልጊዜም ክትትል የሚጠይቅ ነው ርዕሰ ጉዳዩ። እኛም እንግዲህ እንደ ሚዲያ እንከታተላለን። በጣም አመሰግናለሁ በለጠ። እንደ ምናልባት በላይ መጨረሻ ላይ አብሮ ህወሓት ጊዜ የፌደራል መንግስቱ በዚህ ድርድር እያዘናጋ ጊዜ እየወሰደብን ነው የሚለው አንዱ መነሻ ትግራይ ውስጥ ከፍተኛ የሆነ የህዝብ ተቃውሞ እየተነሳ ነው። በላይ ሰዎች ችግርን መሸከም ከምንችለው ደረጃ በላይ ደርሰናል እያሉ ነው። በዚህ ደግሞ ፊት ለፊት እያገኙት ያሉን ውክልና አለው ታስተዳድራለን ባሉት ላይ በህወሓት ላይ ከፍተኛ የሆነ ህዝብ ተቃውሞ እየተነሳ ነው። በተለያዩ ከተሞች ምልክቶች ታይተዋል። በተለይ አንደርታ የሚባለው አካባቢ መቀሌን ጨምሮ ወደ ሽራሮ ባሉ አካባቢዎችም ባለፈው ሳምንት እነዚህ እየታዩ ነው። ይሄ ህወሓትን በፍጥነት ወደ ጦርነቱ እንዲገባ ሊያደርገው የሚችል አንድ ገፊ ምክንያት መሆኑ ሊታይ ይችላል። ትክክል ነው። በአንጻሩ ደግሞ መሰረታዊ አገልግሎት አሁኑ የሚለውና ለውጭ ዲፕሎማቶች መሆናን ዌበር እንደሚናገሩት የመሰረታዊ አገልግሎቶች ቢጀመሩ ንግግሩን ለመጀመር ዝግጁ ነው ህወሓት የሚሉት ምናልባት የተቃውሞ ማስተንፈሻም እንደ አንድ የመጀመሪያ ማስተንፈሻ ሊጠቀምበት ይችላል። አገልግሎቶቹ ሲጀመሩ ይኸው ገና መደራደር ሳንጀምር እንኳ መሰረታዊ አገልግሎት አስጀመረ እንላቸዋል፣ በድርድሩ ሂደት ደግሞ ሌሎች ጥያቄዎችን እንመልሳለን በሚል የህዝብ ተቃውሞን ማርገቢያም ሊጠቀምበት ይችላል። ጦርነቱን ያነሳው በለጠ በጣም አመሰግናለሁ በድጋሚ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ ክፍለ ጊዜ የመረጃ ውይይት ጊዜያችን ይህን ይመስል ነበር።
በሌሎች መረጃዎችና ውይይቶች እንገናኛለን። ሰላም ቆዩ።